دارانن انت ميستر كان انت تسونال ما انا هجرس هدبه اللي تمدلتك كفاك انا يقول لك انا مش معنى الله انت سالك بر اسكبر يا تبارك انجي دي مزجيا تزكو اه سينيش ايش لا اسكبرش لي ودا كفاك ونا ني كفاك كنينو سينيك قرب اسمع لا عرفت يينم يلم تلا تلا شتها الغنغن شتها
ልታሳብኝ ነው? አረግረግ ብሎ ይጠረግረግ ብሎ ምን ብሎ ነው ባሪያ የሚባለው? ኧረ በስመ አብ! ቃል ኪዳን የተባለው ለምን ነው? መሳፈጥ ነው እንዴ? ብሰክርስ እየጠጣው ጣህ ዋለብኝ ብቁ እየገባ በተናገረ በምን ያው የግብርና ስራ ተውቷል። ይሄንን ሲተረፍ ትጠጣበታለህ ተለም ስለ እንጂ ስሜን አታውቅም። ስማ ፀጉርህ የተላለው እንዴ ነው? እሺ ሲ ስሜም ቸኮል ነው። ስሜን ያወጡልህ በሁሉ ነገር ነው ማለት ነው። ሲገልበጥብሽ እንዲህ ቁጭ በይ። ለምን ብዬ አውድማ ልፋሳለፈ አይደገፍ ብዬስ? ኧረ በስመ አብ! ኧረ ቦታል መሰል ተሰብሪ ረዘላለም ባንቺ ስሜም ቸኮል ነው። ስሜን ያወጡልህ በሁሉ ነገር ነው ማለት ነው። ሲገልበጥብሽ እንዲህ ቁጭ በይ። ለምን ብዬ አውድማ ልፋስ አለፈ አይደገፍ ብዬስ? ኧረ በስመ አብ! ነው ኧረ በስመ አብ! የለም ጠላጠላ ሸተሃል፣ ገንጋን ሸተሃል። ልታሳብኝ ነው? ረግረግ ብሎ ይጠረግረግ የተላለው እንዴ ነው? እሺ ሲ አይንኩ እጃቸው ወይ ቸኩል መቸኮል እኮ ነው እንዴ ነው ባንቺ? ለምን ይቸኮላል አለ ሰዓት? ስሜም ቸኮል ነው። ስሜን ያወጡልህ በሁሉ ነገር ነው ማለት ነው። ሲገልበጥብሽ እንዲህ ቁጭ በይ። ለምን ብዬ አውድማ ልፋስ አለፈ አይደገፍ ብዬስ? ኧረ በስመ አብ! አለም ባንቺ ደግሞ አረ መስቲ ታይ ይሁን ደሞ በበላይ ሰው አንተ አረ መከራ